ይህን ቪዲዮ እስከ መጨረሻው ከተመለከታችሁ ሶስት ጥቅሞችን ታገኛላችሁ። ከነዚህ ከምታገኙባቸው ጥቅሞች አንዱ በቤታችሁ ምቾት ውስጥ የምትፈልጉትን ራሳችሁ ልታረጉት ትችላላችሁ። ሁለተኛው አዲስ አበባ ውስጥ ከተማችን ውስጥ እንደዚህ አለ እንዴ የሚለውን አንዳች ትምህርት ታገኙበታላችሁ። በሶስተኛ ደረጃ ይህን ቪዲዮ እስከ መጨረሻ ከተመለከታችሁ የንግድ ሀሳብ ማግኘት ትችላላችሁ። ይህን አብራችሁ እስከ መጨረሻ እንድትመለከቱ ጋበዝኳችሁ። እኔ ኤርሚያስ እባላለሁ። ከኤርሚዝ ኢትዮጵያ ዶት ኮም ዌብሳይት ነው። ዌብሳይታችን እንድትጎበኙ ጋበዝኳችሁ። ከዲስክሪፕሽን ቦክስ ውስጥ ሊንክ እናስቀምጣለን። እንዲሁም ከኮሜንት ሴክሽን ላይ ፒን እናደርግላችኋለሁ። እሱ እንድትመለከቱ ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ነግዶ ማትረፍ ሸጦ ለውጦ ገዝቶ የመኖርን ጥበብ አብረን የምንጋራበት ፕላትፎርም ላይ ስለመጣችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ። እንዲሁም ጀግኑ በርቱ የምትሉን ከሆነ ላይክ አድርጋችሁ እንዲሁም ከጓደኞቻችሁ ጋር እንድትካፈሉ ጋበዝናችሁ። በፊጋ ውብ ሰፈር በ600 ካሬ ከነ ሙሉ ቃው ለራስዎት ማረግ የሚያጓጓ ግቢው ሰፊ አረንጓዴ ስፍራ ከ8 በላይ መኪና ማቆሚያ ስፍራ ያለው ወደ ውስጥ ዘልቀን ስንገባ ሳሎኑ ውበት ከሶፋው እስከ ዳይኒንግ ቴብሉ የፈሰሰበት ተመልከቱት። ኪችኑ ኦፕን ኪችን ኦነትም የቤቱ ልብ ፈረንጆቹ እንደሚሉት the heart of the house የሆነ ምርጥ ኪችን ነው። እሱን አይታችሁ ከፍ ስትሉ ሁለተኛው ሳሎን በዚህ መልኩ ተሰናድቶ አይናይቱ ያድንቅ እንጂ ምን ይባላል። የቤት ውስጥ ቢሮ እንግዳ መኝታ ቤት ሲሆን በፓርኬ ወለል ላይ የገዘፈ አልጋ ከነ ቁም ሳጥኑ፣ መታጠቢያ ክፍል ራሱ ያለው ከነ ስቲሙ፣ ቪአይፒ የሆነ የራሳችሁን እንግዳ መታሳርፉበት መኝታ ክፍል ሲሆን እጅግ ጽድት ጥርት ተደርጎ የተሰራ እንደምትመለከቱት ነው። በዚህ ወለል ላይ ሁለት የልጆች መኝታ ክፍል ከአንድ ኮመን መታጠቢያ ጋር አንድ ላይ የተሰናዳ፣ በዚህ ወለል ላይ ሶስት መኝታ ክፍሎችን የያዘ ሲሆን ከፍ ስንል በከፍታ ውስጥ ያለ ማስተር ዋና መኝታ ክፍል እናገኛለን። ውበቱን ራሱ የሚናገር የዋናው ዎኪንግ ክሎዚት ወደ ውስጥ ዘለቅ ስንል ዋና መታጠቢያ ክፍል ውስጡ ያማረ ጃኩዚ ያለው እንዲሁም ቁም ሻወር የሆነ ሻወር ቦክስ የተገጠመለት መታጠቢያ፣ ሁሉም ለቀቅ ብሎ የተሰራ ስፋት ያለው እንግዳ ማረፊያ ነው። እዚህ እንግዳ ማረፊያው 6 መኝታ ክፍሎች አሉት። 2 ማስተር የሚያካክሉ ትልልቅ መኝታ ክፍሎች፣ ሌሎች የልጆች መኝታ ክፍሎችን ያጠቃለለ 2 ሳሎን ያለው እታች የተመለከታችሁትና እላይ አንደኛ ፎቅ ላይ የተመለከታችሁት እንዲሁም አንድ ኦፊስ አለው። ይሄን ለራሴ ላርገው ብላችሁ ካሰባችሁ 8 መኪና የሚያቆም ግሪን ኤሪያ ያለው በጣም ቆንጆ 600 ካሬ ስፋት ያለው በኪራይ እንግዳ ማረፊያውን የኔ ላርገው ልከራዩ ብላችሁ ካሰባችሁ ስልካችን ይሄው ተቀምጧል። ደውላችሁ ዋጋውን ነግራችኋለን። ከወደዳችሁ ሄዳችሁ በአካል ትመለከቱትና የራሳችሁ ታረጉታላችሁ። ይህ ነው
ሶስቱ ጥቅሞች እንግዲህ እዚህ ድረስ ለመጣችሁ ብነግራችሁ እጅግ በጣም ደስ ይለኛል። አንደኛ እንግዲህ በቤታችሁ ምቾት ውስጥ ሆናችሁ የምትፈልጉትን ይሄን የመሰለ እንግዳ ማረፊያ የራሳችሁ ልታረጉ የሚያስችላችሁ ስለሆነ ይህን በአንደኛ ደረጃ ያገኛችሁ ሰዎች እንኳን ደስ ያላችሁ። በሁለተኛ ደረጃ ደግሞ እዚህ ቤት ላይ የቤቶች አቀማመጥ፣ የቤት ውበት፣ የእቃ ስብጥር እንደተማራችሁበት እጅግ በጣም ተስፋ አደርጋለሁ። ከመከራየት የራስ ከማድረግ ባለፈ ማለት ነው። ሶስተኛው እጅግ ጠቃሚ የሆነ ነገር አንድ ቤት ሲከራይና በባዶ ቤትና እቃ ኖሮት ሲከራይ የሚያወጣው ዋጋ እጅግ በጣም የተለያየ ነው። በዚህ ምክንያት ከዚህ ውስጥ የምታገኙት የንግድ ሀሳብ ባዶ ቤትን ከምታከራዩበት 2 ወይም 1 እጥፍ ያህል ዋጋ ጨምሮ ቤት ታከራያላችሁ። ይህን አገኛችሁ፣ እናንተ ግን ከውስጡ ገብታችሁ አንዳች ሌላ የንግድ ሀሳብ አለ፣ እሱን ካገኛችሁ በኮሜንት ላይ እንድታስቀምጡ እጋብዛችኋለሁ። አብሮነታችሁ ከኛ ጋር ስለሆነ በጣም እጅግ እናመሰግናለን። እዚህ የሚመጡትን ሊንኮችን፣ ቪዲዮዎች፣ ሌሎች ስላሉ እንድትመለከቱት ጋበዝኳችሁ። ሰላማችሁ ይብዛ። ሰላም ነው።